አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ ለተሰኙ ናሴ 30 ቀን 2014 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እንኖት ጀመረው። በለቱ የመረጃ ጥንቅራችን የምናገራችሁን ጉዳዮች አስቀድመን አስተዋውቃችሁ በሰሜንና በምዕራብ ኢትዮጵያ የተለያዩ አካባቢዎች ውጊያዎች የተካሄዱ መሆኑ ተሰምቷል። ዛሬ በራያና በወልቃይት አዲስ የውጊያ ግንባሮች መከፈታቸው ተሰምቷል። ጥንቅራችን ዝርዝር መረጃ ያጋራችኋል። ከዚህ ባለፈ አዲርቃይ በኢትዮጵያ ጥምር ጦር ቁጥጥር ስር ከዋለች በኋላ ወደማይ ተብረን የሚደረገው የጥምር ጦር ግስጋሴ እንደቀጠለ ስለመሆኑ ከስፍራው የደረሰ መረጃ ያመለክታል። ሌላኛው የጥንቅራችን አካል ነው። በወልቃይት ከተጀመረው ጦርነት ጎን ለጎን የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ ያስተላለፉትን መልእክትም ጥንቅራችን ይመለከተዋል። ሌሎችም ጉዳዮች አሉ። እንደተለመደው የሰማችሁን አብራችሁን ቆዩ። የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች ላይክ፣ ሼር አድርጉ። ለቻናላችን አዲስ ሆናችሁ ደግሞ ሰብስክራይብ ያደረጋችሁ ቀዳሚ የመረጃ ምንጫችሁን ልታደርጉን የዘውትር አክብሮታዊ ግብዣችን ነው። የውጊያ መረጃዎቻችንን ከራያ ግንባር ጀመረን። በራያ ግንባር ጉራ ወርቅ አከባቢ ከዛሬ ማለዳ 11 ሰዓት ጀምሮ ከፍተኛ ውጊያ እየተካሄደ እንደሆነ ከስፍራው የደረሰ መረጃ ያሳያል። አንድ ሳምንት በዘለቀው የኢትዮጵያ ጥምር ጦር እንደዚሁም የወርቅ ሚሊሻዎችና የህዋ ታጣቂዎች ውጊያ ዛሬም በራያ ጉራ ወርቅ አከባቢ ስለመቀጠሉ ነው መረጃዎች የሚያሳዩት። በአከባቢው ውጥረት እንደነገሰም ከስፍራው ጥቆማቸውን ያጋሩን የመረጃ ምንጮቻችን ገልጸውልናል። የመከላከያ ሰራዊት ልዩ ኃይል፣ የወሎ ፋኖ እንደዚሁም የጉራ ወርቅ ሚሊሻዎች አንድ ሳምንት የዘለቀ ትንቅንቅ በዚህ ግንባር እያካሄዱ እንደሚገኙ የሚታወቅ ሲሆን ባለፉት ጥቂት ቀናት ጥምር ጦሩ ጎብዬ ከተማና አካባቢ የሚገኙ ገዢ ተራራማ ቦታዎችን አስለቅቆ የነበረ ቢሆንም በህወሓት አማካኝነት ከፍተኛ የሰው ኃይል እንደገና መሰማራቱን ተከትለው ዛሬም ድረስ ውጊያው ቀጥሎ መካሄዱን ከስፍራው የሚወጡ መረጃዎች ያሳያሉ። በሁሉም ወገን በኩል ባሉበት ሆነው በከባድ መሳሪያ የታጀበ ጦርነት ጭምር እየተካሄደ ስለመሆኑ የደረሰ መረጃ ያሳያል። በዚሁ በራያ ግንባር ልክ እንደ ወልቃይት ዋግምራና አድርቃ ግንባሮች ሁሉ ህዋት የተሸነፈበት ተኩለሽ የተባለው የራያ ቆቦ ምስራቃዊ ክፍል ዛሬ አዳሩን በከባድ መሳሪያ የታጀበ ጦርነት እንደነበረ የደረሰ መረጃ ያሳያል። ህዋት ባለፈው ዓመት ወደ ጋሸና በኩል የገባበት ይህ የተኩለሽ ግንባር በዚህ ዓመት የማይነካ የማይቀመስ የብረት አጥር መሆኑን ተከትሎ ህዋት ወደፊት ለመራመድ ያልቻለበት አካባቢ ሆኗል። ይህንን ተከትሎ ሁሉም ወገኖች ባሉበት የተኩስ ልውውጥ የተካሄደ ስለመሆኑ ነው የሰማ ነው። ሌላኛው የጦርነት መረጃችን የአድርቃ ግንባር ነው። አድርቃ ከተማ ትላንት ምሽት 12 ሰዓት አካባቢ በኢትዮጵያ ጥምር ጦር ቁጥጥር ስር መዋሏ የሚታወስ ነው። ከአድርቃ ቀጥሎ ለተከዘ ወንዝ ቅርብ የሆኑት የማይጸብሪ ገዢ መሬቶችም እንደተያዙ ነው መረጃዎች የሚያሳዩት። በዚሁ በማይጸብሪ ግንባር ህወሓት ከጭናና ቦዛ ሽንፈቱ በኋላ ለአንድ ዓመት ከሁለት ወር የከረመባቸው አይሰበሩም በሚል ለበርካታ ወራት ያጠራቸው ምሽጎቹ ተሰባብረዋል። የአዋዛ ግባጭ፣ ዳምታና ቀጭናምባ ምሽጎችን ጨምሮ ሌሎች ጠንካራ ምሽጎች በጥምር ጦሩ ተሰባብረዋል። የህወሓት ታጣቂዎች ዘንድሮም እንደ አምናው ወደ ተለያዩ አቅጣጫዎች እየሸሹ ሲሆን በርካታ የሰው ኃይሉና የጦር መሳሪያው ከጥቅም ውጭ እንደሆነበት ነው የአድርቃይ ወረዳ አስተዳዳሪ ለኤምኤስ የተናገሩት። የጥምር ጦሩ ከመልሶ ማጥቃት በኋላ ባካሄደው ውጊያ ያስመዘገበው ከፍተኛው ድል እንደሆነ የተነገረለት የአድርቃይ ግንባር ከባድ መሳሪያዎች የተደመሰሱበት የህወሓት ታጣቂዎች ተከበው አማራጫቸው ወይ መደምሰስ አሊያም እጅ መስጠት የሆነበት አውደ ውጊያ እንደነበር ነው የአድርቃይ ወረዳ ዋና አስተዳዳሪ አቶ ሚሊዮን ታደሴ የገለጹት። በመከላከያ ሰራዊት ልዩ ኃይል ፋኖና የሰሜን ጎንደር የአድርቃይ ወረዳ ወጣቶች ደጀነት የታጀበው ጥምር ጦር ለአንድ ዓመት ከሁለት ወር በአድርቃይ ወረዳ የነበረውን የህወሓት ኃይል በመከበብ እጅግ ዋጋ ከፍለው የማይደፈሩ ምሽጎችን ሰባብረዋል። በቀላሉ የሚገለጽ አይደለም ብለውታል አቶ ሚሊዮን ታደሰ። ለዚህም ነው ከአንድ ዓመት በላይ በህወሓት ቁጥጥር ስር የነበረችው አድርቃይ ከተማ ትላንት ምሽት 12 ሰዓት ገደማ በጥምር ጦሩ እጅ ወደቀችው። አቶ ሚሊዮን ታደሰ የአድርቃይ ወጣቶች ደጀንነት ከሁሉም ክፍለ ጦሮች ጋር ተጣምሮ ታሪክ ሰርቷል፣ ታላቅ የተጋድሎ ቀን ነበር ብለውታል። የትላንት ከሰዓት በኋላውን ጦርነት የህወሓት ታጣቂዎች ከነሙላላቸው አልወጡም፣ የወጡት ተደምስሰው ነው። ከባድ መሳሪያዎቻቸው ተማርከውባቸው ከጥቅም ውጭ ሆነውባቸዋል። እጅ መስጠት አሊያም መደምሰስ ብቸኛው አማራጫቸው ነበር ሲሉ ገልጸውታል። በደጀንነት የጀግንነት ስራ የሰራው የአድርቃይ ወጣት ነጻ በመውጣቱ ስሜቱን ከቃላት በላይ ሊገለጽ የማይችል ነው ሲል እንደገለጸው ነው አቶ ሚሊዮን ታደሰ ለኤምኤስ የሰጡት ቃለ ምልልስ የሚያሳየው። በጥምር ጦሩ እስካሁን ድረስ ነጻ ከወጡት የምዕራብ ግንባር አካባቢዎች መካከል ጸልሞይ፣ ማይሃንሲ፣ ደደቢት፣ አድሃ መዳ፣ ማይጣሳ የተባሉ አካባቢዎች ይገኙበታል። በዚሁ በምዕራብ ግንባር ወልቃይት ዛሬ ንጋት ውጊያ ተጀምሯል ተብሏል። በምስራቅ ተከዘ ወንዝ ማዶ ደደቢት አቅጣጫና በምዕራብ የኢትዮ ሱዳን ድንበር አሁንም ድረስ ውጊያ የሚካሄድባቸው አካባቢዎች ናቸው። በኢትዮ ሱዳን ድንበር ከአራት በላይ ምሽጎች ተሰባብረው ሽረሪማ፣ ግዴማ ዙሪያ፣ አዛዛ፣ ነጭ ድንጋይ በጥምር ጦሩ ቁጥጥር ስር የዋሉ ቦታዎች ናቸው። የሳምሪ ቡድን ከሁመራ ማዶ አንድ ምሽግ ብቻ ቀርቶት የነበረ ሲሆን እሱም ዛሬ መረዳ ውጊያ የተጀመረበት አካባቢ ሆኗል ብለውናል የመረጃ ምንጮች።
አድማጮቻችን በዚህ አከባቢ የተካደሚ ገኘው ውጊያ በተመለከተ በርካታ የመንግስት ባለስልጣናት በግንባር እየተገኙ ተመልክተውታል። ከነዚህ መካከል የጤና ሚኒስትር ዴታው ዶክተር አየለ ተሾም ይገኙበታል። ከተከዘ ወንዝ ወይንም ከተከዘ ድልድይ ወደ ምስራቅም ወደ ምራብ ማቅጣጫ የኢትዮጵያ ጥምር ጦር ዋጋ እየከፈለ ዳር ድንበር ያስከበረ ድልም እየቀናው ስለመሆኑ የጤና ሚኒስትሩ በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል የሆኑት አቶ እሸተ ደምለው የወልቃይት ትግል ተጀመረ እንጂ ገና አልተቋጨም ሲሉ መልእክት አስተላልፈዋል። ከህዋት የወጣውን ሚስጥራዊ ሰነድ ዋቢ የሚያደርጉት አቶ ሸተ ደምለው በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትላንትና ከትላንት ወዲያ የትግራይን መሬት በኃይል የወረረ፣ ሰብል ያቃጠለ፣ ንብረት ሲያወደመ፣ ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው ሲል ገልጾታል ይላሉ። ይህ ሰነድ የሚያሳየው ህዝቡ ላይ ባደረሰው ግፍ የማያዳግም እርምጃ ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻው መልሷል፣ ይህ ኃይል የእርሻ ውጤቱን ወደ ቤቱ እንዳያስገባ ልንፈቅድለት አይገባም በሚል አዲስ የጥፋት ድግስ ደግሶልናል ባይናቸው የወልቃይቱ ዋና አስተዳዳሪ። ከህዋቶች በኩል የወጣው ሚስጥራዊ ሰነድ የሚያሳየው ትግሉ እንደተጀመረ ነገር ግን እንዳልተቋጨና አሁንም ከባድ የቤት ስራ ከፊት ለፊታችን እንደሚጠብቀን ነው ሲሉ በማህበራዊ ትስስር ገጻቸው ላይ ያሰፈሩት መልእክት ያሳያል። የመጨረሻው የጦር ግንባር መረጃችን የሰቆጣ ግንባርን ይመለከታል። ህዋት ከአንድ ዓመት በላይ በቆየባቸው የዋግብራ ብሔረሰብ አስተዳደር ዞን አበርገሌ ወረዳ የተለያዩ ቀበሌዎች ለቆ መውጣቱ የሚታወስ ነው። ባለፉት 4 ቀናት በተካሄደ ጦርነት ከዓመት በላይ ምሽግ ሰርቶ በቆየባቸው የአበርገሌ አካባቢዎች ለቆ ቢወጣም ከኮረም ሐሙሲት አቅጣጫ የቆረጣ ጦርነት በመክፈት ሰቆጣን በ10 ኪሎ ሜትር ርቀት ላይ ያስገባ ስጋት ውስጥ ከቷት እንደነበረ የሚታወስ ነው። ከሰቆጣ 10 ኪሎ ሜትር ርቀት ላይ ተካሂዶ በነበረው ውጊያ 2 ቀናትን ያስቆጠረ ሲሆን ዛሬም ቀጥሎ ተካሂዷል ብለውናል የመረጃ ምንጮቻችን። የሰቆጣ ዙሪያ ነዋሪዎች በህወሓት ተጠቂዎች አስከሬን የተሞላውን ወለህ የተባለውን ስፍራ ከማለዳው ጀምሮ እያጸዱ እንደሚገኙ መረጃዎች ያሳያሉ። ይህ የሰቆጣው ያልተጠበቀ ጦርነት የአካባቢውን ህዝብ በስጋት ቀዩን ለቆ እንዲወጣ ያስገደደበትም ነበረ። ነገር ግን የጥምር ጦሩ ሰቆጣን ከስጋት ነጻ ያወጣ ኦፕሬሽን በማካሄድ በቆረጣ የገባውን የህወሓት ኃይል ማስቀረት መቻሉ ነው የተነገረው። ሰቆጣ ከትላንት በስቲያ በመረቡ ሐሙሲት መስመር በከፍተኛ የሰው ኃይል የታጀበ የህወሓት ተጠቂ አልዋቅና ዙሪያውን ሰፍሮ በማደር ከበባ ውስጥ ለማስገባት ሞክሮ ነበር ይላሉ ምንጮቻችን። ከሰዓት ደግሞ ትያን ቆርጦ ወደ አስ ከተማ ላሊበላ መስመርና ወደ ወለ ሰቆጣ ለመበተን ተሰባስበው ባሉበት በአየር ኃይል ድሮኖች እንደተመቱ ነው የተሰማው። በዚህ ያልተጠበቀ የጦር መሳሪያ ድምፅ በድንጋጤ የገበሬዎች ቤትና ወለ የተሰኘ የስደተኞች ካምፕ መቀላቀላቸውን የተነገረው ከየገበሬ ቤቱ ሆነው የሚተኮሱት የህወሓት ተጠቂ ኃይሎች ቅዳሜ ሌሊትና እሁድ ረፋር ላይ በሰቆጣ ነዋሪዎች ዘንድ ከፍተኛ መደናገጥ ፈጥረውም ነበረ። በዚህ ውስን ሰው በስጋት ወደ ደሃና መስመር መጓዝ ጀምሮ ነበረ። ነገር ግን የሀገር መከላከያ ሰራዊት በቆረጣ ሰቆጣ ለማሸበር የገቡ ታጣቂዎች ጨዋቀበት የተባለ የገጠር መንደር ለመውጣት ሲሞክሩ በሌሊት አብዛኞቹ ላይ የድምሰሳ እርምጃ ወስዶባቸዋል ነው የተባለው። ትላንት ጠዋትም መከላከያ ሰራዊትና የህወሓት ታጣቂዎች በሰቆጣ ከተማ ቅርብ ርቀት ላይ እልህ አስጨራሽ ውጊያ እንዳካሄዱ፣ ዛሬም ድረስ በዋግምራ የተደመሰሰው የህወሓት ታጣቂ ቡድን ከኮረም ወደ ሰቆጣ ከፍተኛ ኃይል እያስገባ እንደሆነ ነው የታወቀው። በሶስት አቅጣጫ ከሰቆጣ ከሳይዳና ቤላ አቅጣጫዎች ውጊያ የሚካሄድባቸው ስፍራዎች መሆናቸው የደረሱን መረጃዎች ያሳያሉ። ቅዳሜ በስጋት ከተማውን ለቆ የወጣው የከተማው ህዝብ ግን ዛሬ ሙሉ በሙሉ በሚባል ደረጃ ወደ ከተማው ተመልሷል። ደጀንነቱንም ከመከላከያና ከጥምር ጦሩ ጀርባ ሆኖ በተግባር እያሳየ ይገኛል ብሎናል የመረጃ ምንጮቻችን። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰና ጊዜ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።